8 በራስ መተማመን መገንቢያ መንገዶች። ሰላም ጤና ይስጥልን የቶፕ ሚዲያ ቤተሰቦች እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ። ለቶፕ ሚዲያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ። በራስ መተማመን እንዴት እንገነባለን? ለአንድ ግለሰብ ከሚያስፈልገው መሰረታዊ የስነ ልቦና አስተያየቶች መካከል አንዱና ዋነኛው በራስ መተማመን ነው። ብዙዎቻችን በራስ መተማመናችን አነስተኛ ወይም ከነጭራሹ ባለመኖሩ ምክንያት ያጠናቸው ብዙ ነገሮች አሉ። ለመሆኑ በራስ መተማመን ምንድን ነው? በራስ መተማመን የተለያዩ ምሁራን የተለያዩ ፍቺዎች ሰጥተውታል። ሆኖም ጭብጣቸው ተመሳሳይ ሆኖ ስላላገኘሁት አንዱ ብቻ ልንገራችሁ። ጎልማን በራስ መተማመን ማለት ይለናል። በራስ መተማመን ማለት ስለ ራሳችን ችሎታ በቂ የሆነ እውቀት እና እምነት ኖሮን ከዚህ በመነሳት ደግሞ በግፊትና በጫና ውስጥ ስንሆን ጥሩ ውሳኔ መስጠት ነው ይለናል። በራስ መተማመን የራስ እውቀት፣ ክብር እና የራሳችን ችሎታ የማወቅ ድምር ውጤት ሲሆን፣ በራሳችን የሚተማመን ሰው መገለጫዎቹ ስለ ነገ ሲያስብ መልካም መልካሙን ነው የሚታየው። በራስ የሚተማመን ሰው ምክንያታዊ በሆነ መንገድ ይመጣል። ከግምት ውስጥ በማስገባት አደጋ መጋፈጥ ኢላማውን መምታት የሚታትር ነው። በራሱ የሚተማመን ሰው ራሱ በትክክለኛ ደረጃ የሚወድ ነው። በአንጻሩ ደግሞ በራሱ የማይተማመን ሰው ደግሞ የሚሞክራቸው ነገሮች የማይሳኩለት የማይመስሉት፣ ለነገ ሲያስብ መጥፎ ብቻ እና ውድቀት ፈጥኖ የሚታየው፣ አቅሙ የአሟጦ ለመጠቀም የሚፈራ መገለጫዎች አሉት። ዛሬ በራስ መተማመናችን አነስተኛ ስለሆነ ስላጣናቸው ነገሮች ለማውራት ሳይሆን የተነሳሁት እንዴት በራስ መተማመን መገንባት እንችላለን ወይም ያለንን አጠንክረን እንሄዳለን የሚለውን ለማየት ነው። ስለዚህ በራስ መተማመን እንዴት መገንባት እንችላለን? አንደኛ፣ በራስ መተማመን የሚሸረሽሩ ሐሳቦች ነቅስ አውጣ። በአእምሮ ውስጥ ያሉት አልችልም፣ አይሳካልኝም፣ እወድቃለሁ፣ አይሆንልኝም የሚሉትን አሉታዊ ሐሳቦች ለያቸው። እነዚህ ሐሳቦች የጨለምተኝነት ዘር በውስጥ በመዝራት የራስን እውቀት በማሳነስ በራስ መተማመን ይሸረሽሩታል። ሁለተኛ፣ አሉታዊ ሐሳቦች ወደ አዎንታዊ ቀይራቸው። በተራ ቁጥር 1 እንደተጠቀሰው አሉታዊ ሐሳቦች ወደ ምክንያታዊ ወደ ሆኑ አዎንታዊ ሐሳቦች ቀይራቸው። ለምሳሌ እችላለሁ፣ እሞክረዋለሁ፣ አሳካዋለሁ ወደሚሉ ሐሳቦች ቀይራቸው። እነዚህን ራስን የማበረታቻና ለራስ እውቅና መስጫ ሐሳቦች ቀስ በቀስ አዳብራቸው። ሶስተኛ፣ አዎንታዊ ሐሳቦች ትኩረት ስጣቸው። አእምሮ አሉታዊ ሐሳቦች ብዙ ትኩረት እንዳይሰጣቸው ለአዎንታዊ ሐሳቦች ሰፊ ቦታና ጊዜ ስጣቸው። ለማሳካት የምታለመውን ጉዳይ ትኩረት በመስጠት ይህን ጉዳይ ወደ ትናንሽ ሐሳቦች በመቀየር ወደ ተግባር ግቡ። በዚህም ከሰዎች እርዳታ ለመጠየቅ፣ ሳትሳሳት ይቅርታ ለማለት እና የማይሆን ነገር ሲመጣ ወይም ስትጠይቅ በአክብሮት አይሆንም ለማለት አትፍራ። ሁልጊዜ ከዚህ በፊት ያሳካቸው ነገሮች እና ጠንካራ ጎኖች አስባቸው። አራተኛ፣ ዙሪያን በጥንቃቄ ቃኘው። በዙሪያ ላሉ አዎንታዊ ሐሳቦች እንድታስብና መልካም ድርጊት እንድታከናውን ለሚያግዙ ወዳጆች ሰፊ ጊዜ ስጥ። ስለ ራስ መጥፎ እንድታስብ ምቾት የማጣት ስሜት እንዲሰማ ከሚያደርጉ ሰዎች እና ድርጊቶች በተቻለ መጠን እራቅ። ካልሆነ ደግሞ ምክንያታዊ በሆነ መንገድ ነቀፌታቸውን ተመልከት። ለዚህ እንዲረዳ ደግሞ የተወሰነ ጊዜ በመውሰድ
እነዚህ ሰዎችና ድርጊታቸውን ለይት አውጣ። አምስተኛ ችሎታህን ለይት አውጣ። እያንዳንዱ ሰው ቢያንስ በአንድ ነገር ላይ ጎበዝ ነው። ስለዚህ አንተም ጎበዝ የሆንክበትን ወይም በሰራው አሳካው የምትለውን ነገር ነቅሰህ በማውጣት ትኩረት ወደዚህ አድርግ። በተጨማሪ የሆኑ ጊዜህን የምታሳልፍበት ስኬታማ የምትሆንበት ነገር እግረ ሐሳብህን ለይታውጣና ትኩረት ስጥ። ስድስተኛ በራስህ ኩራ። ባሉ አውንታዊና በጎ ጎኖች ምክንያት ተገቢና መጠነኛ የሆነ ኩራት ኩራ። ከሰዎች ጋር ባለህ መልካም ግንኙነት አድማጭ በመሆን የሰዎች ችግር በመረዳት በመቻልህ ውጥረትን በመቋቋም ብቃትህ እስካሁን ባሳካቸው ስኬትህ እና በመሳሰሉት ጥሩ ስሜት እንዲሰማ በማድረግ ኩራትን ጨምር። ሰባተኛ ሁሌም ራስህን ሁን። አዳዲስ ሰዎች ስትተዋወቅ ስለ ራስህ ውሸት በመናገር እውቅና ለማግኘት አትሞክር። ስለ ራስህ መዋሸት በወቅቱ ጥሩ ስሜት ሊፈጥርህ ይችላል። ሆኖም ግን ወዳጄ፣ ጊዜ ባለፈ ቁጥር እውነቱ ከዛሬ ነገ ወጣ በማለት በስጋት እንድትኖር ሁሌም በራስ መተማመን እና በልበ ሙሉነት እንዳትቀርብ ያደርግሃልና። ስምንተኛ አድናቆት ተቀበል። ሰዎች ሲያደንቁ እየዋሹ ነው፣ ተሳስተዋል ወይም እየሸነገሉ ነው አትበል። አድናቆታቸውን ሙሉ በሙሉ ተቀበል። ሆኖም ግን አድናቆት ከልክ በላይ የምትቀበለው ከሆነ የሌለህን ያለ ያልሆንከውን ሆንክ አድርጎ እንዲሰማ ሊያደርግ ይችላል። ስለዚህ በጥንቃቄ አድርግ። ውድ የቶፕ ሚዲያ ቤተሰቦች፣ በራስ መተማመን ሁሌም ሚዛናዊ ሊሆን የሚገባ እሴት ነው። ዝቅተኛ በራስ መተማመን ያለው ሰው የሚያመጣው አስቀድሞ በመፍራት ነው፣ ነገሮችን በመፍራት። ውድ የቶፕ ሚዲያ ቤተሰቦች፣ በራስ መተማመን ሁሌም ሚዛናዊ ሊሆን የሚገባ እሴት ነው። ዝቅተኛ በራስ መተማመን ያለው ሰው የሚያመጣው አስቀድሞ በመፍራት ነገሮችን ከመስራት ወይም ከመሞከር ይቆጠባል። አሊያም ደግሞ ከመጠን ያለፈ እና ጥግ የያዘ በራስ መተማመን ያለው ሰው የሚያመጣው ነገሮች ሁሉ እየሞከረ ለራሱ አደጋ ውስጥ ይከሰታል። ስለዚህ በራስ መተማመን ሁለቱንም በኩል ልኬት ሚዛናዊ አድርጎ መጓዝ አብስቶ ይጠይቃል። የዛሬው ምክረ ሐሳቢ በዚህ ተጠናቋል። ውድ የቶፕ ሚዲያ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። እንዲሁም ይህን ምክረ ሐሳብ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች ሼር፣ ላይክ በማድረግ አጋሩ። አስተያየት ካላችሁ ጻፉልኝ። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላማችሁ። ስላዳመጣችሁኝ አመሰግናለሁ።